ከፍታችንን ይዘናል፣ ህዋ ደርሰናል። ኢቲአርኤስኤስ 1 የኢትዮጵያ የመጀመሪያ ሳተላይት ምድርንም መቃኘት መጀመሯን የኢኖቬሽንና ቴክኖሎጂ ሚኒስቴርም እንዲሁ አብስሯል። የኢትዮጵያ የመጀመሪያ ሳተላይት በተሳካ ሁኔታ ከመሬት ተነስታ ስፔስ ገብታለች። ስፔስም እንደገባች ሲግናል መቀበል ተችሏል። በጣም በጥሩ ሁኔታ ላይ እንዳለች ሲስተማው ሁሉ ኦፕሬሽን ሆኖ እንደሆነ ተነግሮን ሴሌብሬት አድርገናል። ህዝባችን ሴሌብሬት እንዳደረገ ትራንስሚሽኑ እዛም እንደደረሰ አይተናል። ይሄ በጣም በጣም ትልቅና ደስ የሚል ቀን ነው። ኢትዮጵያ ቴክኖሎጂን በመጠቀም የሚቀጥለውን እድገቷን እውን የምታረግበት ማሳያ እንደሆነ ሞዴል እንደሆነ ነው የዛሬ ቀን የሚያሳየው። እንኳን ደስ አለን ማለት እፈልጋለሁ። ሁላችንም በጣም በጣም ደስ ብሎናል እዚህ ያለ ነው። ሀገር ቤትም ያሉት ሰው ሁሉ ደስ እንዳለው አምናለሁ። በጣም በጣም ነው ደስ ያለን። በተለይ ተሳክቶ እያየናት ሳተላይታችን ወደ ላይ ስትሄድ፣ ወደ ህዋ ስትሄድ በጣም በብዙ ጭንቀት በብዙ ምጥ ነበር ስናያት የነበረው፣ ግን ተሳክቶ ደርሶ ወዲያው ሲግናል እንደላከች እና ሰክሰስፉል እንደሆነ ቦታዋን እየያዘች እንደሆነ ሲነገርም በጣም ነው ደስ ያለን።